ሰላም ጤና ስትልን ተመልካቾቻችን የጠቅላላ እውቀት ቻናላችን እንሆ ተጀመረ። በቻናላችን የምናቀርባቸው ምርጥ ምርጥ ፕሮግራሞች ስለ ሳይንስ፣ ስለ ጠፈር ምርምርና ስለ ጥንታዊ ነገሮችና የተለያዩና ልዩ ልዩ ነገሮች ከዓለም ውስጥና ከዓለም ውጭ ያሉት ነገሮች የምንዳሰስበት ቻናል እንሆ ተጀመረ። ከእንግዲህ ምን አለፎት ሁሉንም በአንድ ላገኙ ማለት አይደለም። ከእናንተ የምጠብቀው ላይክ እና ሰብስክራይብ ማድረግ ብቻ። አላማችን የእርስዎን እውቀት ማዳበር፣ አዘጋጅና አቅራቢ ቢንያም ሚካኤል።